باي ذا وي يداني ميست غوادنيي نبرج انا በጣም ከሚያሳዝነኝ አንዱ ታሪክ ምን እንደሆነ ታውቃለህ? አንድ ጊዜ ያደረገ በቃ እሱ አይሆንም አንተ ራስህ ግባ አለች። አንተ እርግማን ፊቱ ትልቅ ከመሆኑ የተነሳ ማለት ነው ሲወለድ ሆስፒታል ፊቱን አዋልደውት የቀረውን ማዘር ቤት አመጡ ነው የጨረሱት። ፋሚሊ ላይ አይነፋም ፋሚሊ ባታስገቢ ደስ ይላል። አንተ ቅድም እንደዛ ብለህ እንደ መናታ አራት ተከብድ በእናትህ በቃ ሸምቶ ይለ ቅድም ማሳሰቢያ የዛሬው የሮስ ባትል ፕሮግራም ላይ አንዳንድ የምንጠቀማቸው ቃላቶች ሰዎችን ከማዝናናትና ከማሳቅ ባለፈ ምንም አይነት ሐሳብ እንዳሌለን እንድትረዱ እንፈልጋለን። ፈታ በሉ በሲዝን 2 አንተ ራናት ምንድነው የሚያክለው? ይሄ ጭንቅላት ዳቦ ቢሆን ማለት ነው በ10 ፔርሙስ ሻይ አይርስም። ዳኒ ባይ ዘ ዌይ አደጋ ደርሶለት የድረሱልኝ ጥሪ ሲያሰማ ቁጫጮች ብቻ ናቸው የሚደርሱለት ሌላ አይሰማውም ማለት ነው። አንተ ደግሞ አሰይ ማለት ነው ባንከራት ወተት ያደገሽ ቀማል ለምትለው ባይ ዘ ዌይ አንድ ነገር ሳልነግራችሁ የሰርጉ ቀን ብዙ ታሪክ ነግራችኋል አንድ አጫውቻችኋላ በጣም የሚያናደኝ ከረባት ያሰራሱ ብቻ ነው ከጫማ ክሩ ጋር የሚጣላለፍበት ያኒ ግን አንድ ነገር ግልጽ አድርጌ ስነግረ ማለት ነው ከአምስት አመት ጀምሮ ያደገው ከንፈረ አፍንጫና አይነ ብቻ ነው። አይ ስዌ 5 ሚሊሜትርስ ባክ አላደግክም። ባይ ዘ ዌይ ማለት ነው ይሄ ፊት እኮ ፈጣሪ ገመል ሰራለሁ ብሎ ተሳስቶ የሰራው ፊት ነው። ጣሊያን ድጋሚ ብትወረን ማለት ነው ይሄ ፊት ያክሱ ማውልት መስራት ድጋሚ ተሰርቀን ነበር። ዳኒ ወንጀል ሰርቶ ይታሰራል ብላችሁ የምታምኑ ሰዎች ታሳዝኑኛላችሁ። ይቋጠራል። አንተ እኮ ማለት ነው ዋና አትችልም ትችላለህ ግን ዳኒ አንዴ አሳም ይቀናብኝ ዋና ሳይሆን ትችላለህ ግን ድሮ ዋና ሳይችል በፊት ማለት ነው ውሃ ውስጥ ገፍቶ ተተርፏል እና በመንደሮ ካናችሁ በከንፈሩ መንሳፈታ አንተር ሁለቱ ልንገር ደህነት የራሱ እንዳንተ ፊት አልከበደኝም። ህፃሎኝ ፊቴን በኒኬል ብርጭቆ ሳይው ራሱ እንዳንተ ፊት አረዘመብኝ። አይ ዳኒ ዳኒ በጣም ከሚያሳዝረኝ እና ሚስቱ ተሰቃያለች ዳኒ እሱን ለመሳም ግዴታ ማንጠር አለ። አኔ ግን ዳኒ ብቻ ነው አጠገቤ ቆሞ የሚናፍቀኝ። ለምን? አታች ስለሆነ ነው። ዳኒ ነው አሰይ አንተር ግን ዝም ብዬ ሳይ ማለት ነው ኑሮ ከበዳት የኤርትራ ጉንዳ ነው የምትመስለው። ያምር እንም ያክል ፊት ላይ ማለት ነው ሃይሬ ቢሮጥበት ደክሞ ታቋርጦ ይወጣል። ዳኒ ሲዘል ማለት ነው በደስታ ብዛት የሚሆን የሆነ ነገር አይቶም ሲዘል መሬት ትስቃለች። ወዴት ነው ዳኒ? ዳኒ ባይ ዘ ዌይ የማቱሳላን ያህል እንኳን ኖሮ 900 ምናምን አመት ነው አይደል የማቱሳላ ይኖር የህይወት ታሪኩ ላይ ሲነበብ
ህይወቱ ባጭሩ ነበር የተቀጣችው። ቤተሰቦቻችን ባትላችን እንደቀጠለ ነው። እስካሁን ድረስ እያያችሁን ቪዲዮ እየተዝናናችሁበት እንደሆነ ባለሙሉ እምነት ነን። ቻናሉን ግን ሰብስክራይብ አላደረጋችሁ እርግጠኛ ነኝ አላደረጋችሁም። ቶሎ ሰብስክራይብ አድርጉ፣ የደውል ምልክቱን ተጫናትና ማየታችሁን እንቀጥል። አንተር እየቀለድኩ አይደለም፣ በዚህ ፊት ሙዚክ ቪዲዮ ብትሰራ ራሱ ዩቲዩብ አንሰፖርትድ ፎርማት ነው የሚለው። ዳኒ በጣም ትገርመኛል። ለምቦጭ ሀገር ነው የሚያክለው የክልል ጥያቄ ማንሳት ይችላል እና ስትሰነጠቅ ራሱ መስፋት ይተበቀባ ሀገር ለምቦጭ። ባይ ዘ ዌይ የዳኒ ሚስት ጓደኛዬ ነበረች እና በጣም ከሚያሳዝነኝ አንዱ ታሪክ ምን እንደሆነ ታውቃለህ? አንድ ጊዜ ያደረገ በቃ ሳይሆንም አንተ ራስህ ግባ አለች። የቺኩ ብዙ ታሪክ ነው የነገረችኝ። ባይ ዘ ዌይ አንድ ቀን አዳር ሙሉ ጧት ለኔ መጣ ዳኒ እኮ ሾረተኛ አለች። እሱ እኮ ለፍቷል። አንተ ቀና በል እስኪ። አፍንጫ ምንድን ነው የሚያክለው? አፍንጫ ብቻውን ማለት ነው አንቀጽ 39 ቢያነስ እራሱን ችሎ ፊት መሆን ይችላል ተገንጥሎ። ዳኒ ሲወለድ ባይ ዘ ዌይ ስህተት ተሰርቷል ሆስፒታል። እትብት እሱ መስሏቸው እሱን ጥለውት ነበረ ወይ ዳኒ ነው እንዴ? ሃንተር ማለት ነው ህፃን እያለ ሲወለድ አናቱ ትልቅ ከመሆን የተነሳ ታናሹን ድሙ ሲወለድ ወክ እያደረገ ነው የወጣው። ሃንተር ግን ፊቱ ትልቅ ከመሆን የተነሳ ማለት ነው ሲወለድ ሆስፒታል ፊቱን አዋልደውት የቀረውን ማዘር ቤት አመጡ ነው የጨረሱት። አይ የቤተሰብ ቀልድ ቢበራይ ጨዋታ ተውልና እንዴ ጨዋታ ሊሆን ይችላል ግን ፋሚሊ ላይ አይና ፋም ፋሚሊ ባታስገቢ ደስ ይላል። አንተ ቅድም እንደዛ ብለህ ይላል እንዴ መናት አራት ከብድ በእና በቃ ሻይቼ ለቅድም በቃ ኖርማል ነው ይሰራካ እዚህ ድረስ ከመጣ ፋሚሊ ባይነካ አሪፍ ነው ባይነኝ ከተሻ እዚህ ድረስ መጣ የመጣው ታዲያ ለምንድን ነው? እሺ በቃ ይሁን። አሁን ወደ ሊምቦ ነው የለም ወጭ ወይ ነው የምጫወትበት። ዳኒኮ ቺክሲስም ማለት ነው ቅንድባም ይደርሰዋል። አረ ለምቦጭ ያስጠላል ያስጠላል። ለምቦጭ ሙክ ሙክ አድርጉ። ዳኒ ምንድን ነው የምታከዩ? ሙቱቱ ማዘር እኮ አመጣ አይደለም አስነጥሳን። ዳኒ አንተር አንድ ነገር ልንገረ በማዘር ነው እጮስከው። እናትህ እኮ እንደወለዱ ነው ይካዱ። ደስ የሚለው ግን ማለት ነው ልጅን ሰርቃችሁብኛል ብለው ሸውደው ብር ተቀብለዋል ከሆስፒታል። አይ ምንድን ነው አይ እራስን እያልክ አይደለ እንዴ? ምን አይነት ቀልድ ነው? ምንድን ነው እያስመታኝ ነው? ምን ሆናችሁ ነው? ፋሚሊ ሊሚት አለ ማለት ያለበት ሊሚት አለ። እያስመታኝ ነው?